ሰላም ተመልካቾቻችን እንዴት ናችሁ? የነገን ዛሬ ፕሮግራማችን ነው። እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ኢድ ሙባረክ ብለናል። ዛሬ ከረመዳን በኋላ ህይወት በምን መንገድ መቀጠል አለበት የሚለውን ነው የምናወራው። በየቤታችሁ ሆናችሁ በዓልን እያከበራችሁ አብራችሁን ስለምትሆኑ ስለምትመለከቱ በቅድሚያ አመሰግናለሁ። ሀያት ፈንታው ነኝ። መልካም ነው። የተመለከታችሁን የተከታተላችሁን ስለሆነ በጣም እናመሰግናለን። እንግዶች አሉኝ፣ ሁለት እንግዶች ነው ያሉኝ። የመጀመሪያ እንግዳ አብዱል ጀሊል አሊካሳ ይባላል። ጸሐፊ ነው። ሁለት መጽሐፍትን ለአንባቢዎች አቅርቧል። በሙያውም በትምህርቱም ኢኮኖሚክስን አጥንቷል። በዛር በምትር ላይ እንግዲህ የተለያዩ ስራዎችን ሰርቷል። ሁለተኛው እንግዳ ደግሞ ፋንታሁን ሀሰን ይባላል። የህይወት ክህሎት አሰልጣኝ ነው። ሁለታችሁም እንግዳ ስለሆናችሁ ስቱዲዮ ስለመጣችሁ በጣም አመሰግናለሁ። ኢድ ሙባረክ። እንኳን አደረሳችሁ። እንኳን አብሮ አደረሰን። ረመዳን እንዴት አለፈ? እስኪ በምን መንገድ አለፈ? እንግዲህ ከባለፈው አመት የኮሮና ወረርሽኝም ስለነበረ ተራው ሂዶ መስጂድ ሄዶ መስገዱ አልነበረም። ብዙ ከቤተሰብም ጋር ብዙ ጥያቄዎች አብሮ በአንድነት ማፍጠሩ ብዙ ነገሮች አልነበሩም እና የዘንድሮ አመት በተወሰነ መንገድ የሚሻል ነገሮች ነበሩ ከባለፈው አመት በበለጠ እና እንዴት አሳለፋችሁት እናንተ እስኪ ረመዳንን? ረመዳን በዘንድሮ አመት በጣም የተሻለ ነው። ያው ረመዳን ሲባል ብዙ ጊዜ ማህበራዊ ህይወቱ መስተጋብሩ ቀን ያለሽ እንቅስቃሴ ኢፍጧር ወይም ፍጡር ሰዓት ደግሞ ያለው ሴርሞኒው ከዛ በኋላ ለተራውህ ያለው ሴርሞኒ ይሄ በኮሮና ምክንያት በጣም ሉዝ አድርገው ነበረ። በዘንድሮ አመት በጣም የተሻለ ሆኖ ደምቆ ነው የወጣው። አቲንክ ወቅቱም ጥሩ ነው። ብዙ ፀሐይ የሌለበት ብዙም በዝናብ ችክ ያላለበት ጥሩ የሚባል ወቅት ስለሆነ የዘንድሮ ረመዳን በጣም ጥሩ ነው ብዬ ነው የማስበው። አንተ እንዴት ነው ያሳለፍከው ፋንታሁን? እኔ ጋም በጣም ጥሩ ጊዜ ነበር ብዬ አስባለሁ። ብዙ ጊዜ እንደዚያ የረመዳን ጾም የህብረት ነገሮቹ ይበዛሉ። ተራዊው በጀማ መስገዱ የበለጠ የሚበረክቱት በረመዳን ወቅት ነው እና ያንን ያጠንበት ዘመን ነበረ አምና። ዘንድሮ ግን ያን ነገር መመለሱ በጣም ጥሩ ስሜት ፈጥሯል። የሆነ የናፈቅሽውን ነገር ነው የምታገኙ። ረመዳኑ በራሱ በወር በአመት ናፍቀሽ የምታገኙ ነው። አሁን ደግሞ በሁለት አመት እንደተገኘ አይነት ስሜት ነው የነበረው እና ጥሩ ጊዜ ነበር ብዬ አስባለሁ። አላህ ይቀበለን። አሚን። አላህ ይቀበለን። እንግዲህ ከሀገራችንም ካለው ነባራዊ ሁኔታ አንጻር ብዙ እንግዲህ ወንድም እህቶቻችን ባልደረቦቻችን ከራሳችንም አልፎ ለሀገራችንን ለማህበረሰባችን ለሁሉም ማህበረሰብ ዱአ እንድናደርግ ብዙ ሰው የጠየቀብን ጊዜ ነበርና ብዙ በዱአውም የበረታንበት ጊዜ ይመስለኛል እኔና። ዘንድሮ ደግሞ እንግዲህ ለየት ያለውና እኔ ያስተዋልኩት ጥሩም ነገር በተለያዩ አካባቢዎች የጎዳና ላይ አፍጥር ፕሮግራሞች ነበሩና ምስኪኖቹን የተቸገሩትን እንግዲህ መርዳትም አለ። አብሮ አንድ ላይ ሆኖ ማፍጠሩ በጋራ ሆኖ እንግዲህ ዱአ ማድረጉም አለና አሁን ደግሞ ረመዳን ተጠናቋልና የረመዳን መጠናቀቅ ምንድን ነው ትርጉሙ? ረመዳን በጣም ብዙ ፋይዳዎች አሉት። የሰው ልጅ እንግዲህ ረመዳን ማለት ጾሙ ከእስልምና መሰረታዊ የአምስት እንትኖች መካከል ወይም ደግሞ አምዶች መካከል አንዱ ነው። መሰረቶቹ መካከል አምዶቹ መካከል አንዱ ነው እና አላማው በጣም በሚገርም ሁኔታ ከሰው ልጅ ተፈጥሮ ጋር ይገናኛል። የሰው ልጅ ተፈጥሮ አንድ አመት ሙሉ በነበረው ማህበራዊ እንቅስቃሴ ወይም ደግሞ የራሱ የሆነ እንቅስቃሴ በተለይም ደግሞ የሚገርምሽ ነገር አሁን ባለንበት ሁኔታ በጣም ረመዳን አስፈላጊ የሚሆነው ናይዲስ አሁን አለማችን እየተመራ ያለችበት ሁኔታ ሞር ወደ ካፒታሊዝም ወይም ደግሞ ይሄ ኢንዲቪዥዋሊዝም ወደ ሆነው የርዕዮተ ዓለም ነው እየመጣን የመጣ ነው እና ረመዳን ምንድን ነው የሚያደርገው? ይህን ነው የሚሰብረው። በአመት የነበረሽን እንቅስቃሴ አንድ ወር ደግሞ ከተት ብለሽ አንቺ ከራስሽ ጋር ከቤተሰብሽ ጋር ከማህበረሰብሽ ጋር ከሀገርሽ ጋር በዙሪያሽ ካሉ ነገሮች ጋር የሚኖረሽ እርቅ ሰዓት ነው። ኖርማል የሰው ልጅ ወደ ምድር ሲላክ አላማዎችን ይዞ ነው የተላከው። ወደ ፈጣሪ ሲያመጣው ኤጀንት አድርጎ ወኪል አድርጎ ነው ፈጣሪ ምድር ላይ ሰውን ያስቀመጠው። ስለዚህ የሰው ልጅ ከተፈጠረባቸው ሁለት አላማዎች አንዱ መሬትን ማነጽ መሬትን ማልማት ነው።
ወኪል አርጎ ሲልከው ደግሞ የፍጥረት ዓለሙ የፈጣሪ ተወካይ ወይም ደግሞ እንደራሲ ሆኖ ነው ማለት ነው የመጣውና ይቺን ተፈጥሯዊ ሚሽኑን ተልእኮውን በተሻለ መልኩ ሊወጣባት የሚችል ወቅት ረመዳን ነው። ረመዳን ወር ነው። ሶ ረመዳን የመጀመሪያው ማህበራዊ ህይወትሽ ያርቀዋል። ቁርአንም ላይ መጀመሪያው ረመዳንን ከናንተ በፊት እንደነበሩ ህዝቦች እንዳዘዝኩት እናንተንም ማዘዝኳችሁ በጾም አላማው ደግሞ አላህን እንድትፈሩት ነው ይላል። አላህን መፍራት ማለት ወይም ደግሞ በቁርአኑ አገላለጽ የሰው ልጅ ተፈጥሯዊ ወይም ደግሞ የመጀመሪያ የሚሽኑን የሚገነዘብበትና በዚያንን ሚሽኑን በትክክል ኤክሰርሳይዝ ማድረግ የሚችልበትን እድል ተጠቅሞ ራሱን ኮንሺየስ ሆኖ ከፈጣሪው ጋር ያለውን ግንኙነት ማስተካከል ማለት ነው። ሰው ከፈጣሪው ጋር ያለው ግንኙነት ሲስተካከል ከማህበራዊ ህይወቱ ጋር ያለው ግንኙነት ይስተካከላል። አደራ ተብለሽ ስትላኪ አንቺ ከጎረቤትሽ ከሚስትሽ ከባል ከአባት ከእናት ከእህት ብቻ አይደለም በዙሪያሽ ካሉ ህይወት ካላቸው ህይወት ከሌላቸውም ተፈጥሮዎች ጋር ያለሽ መስተጋብር የምታስታርቅበት ነው። ሌላው እንግዲህ ረመዳን ለዚህ ተልእኮሽ ደግሞ በተቻለ መልኩ ተልእኮሽ እንድትወጪ የሚያስችልሽን ፈጣሪ ሲልክሽ ወይም ደግሞ እዚህ ምድር ላይ ሲያስቀምጥሽ በዚህ ህግ አክት አድርግ ብሎ ማኑዋል ልኳል፣ ቁርአን ልኳል። ቁርአን የሚወረደበት ወር ነው ይሄ ረመዳን እና ስለዚህ በረመዳን ወር ያንን ቁርአን በደንብ ፖንደር አድርገሽ የምታነቢበት የምታስተነትኝበት የፈጣሪን ትእዛዞች በደንብ አድርገሽ የምትመለከችበት ያንም ደግሞ ወደ ኤክሰርሳይዝ የምታመጭበት ወር ነው። ሞር ወደ ቁርአንም የምትቃረብበት ወቅት ነው። ወደ ቁርአን ትቃረብ ለምንድን ነው? ያንን ማህበራዊ የሆነ ተልእኮሽን መጀመሪያ መንፈሳዊ ተልእኮሽን በትክክል እንድትወጪ ነው። ስለዚህ ማህበራዊ መስተጋብሩ በጣም የተሻለ ይሆናል። ልብሽ ለፈጣሪ የተዋረደ ሆኖ ወይም ደግሞ እስቲስላም ያደረገው የሆነ የሚመጣበት ወር በመሆኑ ለጠብ፣ ለጭቅጭቅ፣ ለንትርክ፣ ለሸር የሚሆን ጊዜ አይኖርሽም። ከዛ ሙሉ በሙሉ ትርቂያለሽ። የሚገርመው ነገር ፈጣሪ በረመዳን ደግሞ በተለየ መልኩ ሸይጣንን ያስረዋልና አንቺን ይህን ፊዚካል ቡድሽንና ስፕሪቹዋል የሆነ ማንነትሽን ብቻ ነው ይሄው ነጻ። አሁን ከሸይጣን አስሬላችኋለሁ፣ ማኑዋሉን ሰጥቼሻለሁ ቁርአኑን። በዛ መልኩ አክት ያረክሽ ማህበራዊ ህይወትሽ ወይም ማህበራዊ ግዴታሽ ወይም መንፈሳዊ ግዴታሽን ተወጪ ነው። ስለዚህ ይሄ ወረሙ እንግዲህ 29 ወይም 30 ቀናት ነው። አዎ፣ በ30 ቀን ውስጥ ራስሽን ትሬንድ የምታረጊበት ነው። መራብ ማለት ምን ማለት ነው የምትይበት ባይ ዘ ወይ መጾም በእስልምና ከምግብ መከልከል ከውሃ መከልከል አይደለም። መጾም ማለት ይሄ መንፈሳዊ አካልሽና አካላዊ ፓርትሽ የሚጾምበት ወቅት ነው። ከነዚህ ሁሉ ተግባራት እንግዲህ ከሚደረጉ ተግባራት ከትዛዞቹ ከሚደረጉት በላይ ከሚሰማን ስሜት ብዙ ነገሮችን ከምንስተውልበት በላይ ደግሞ እንግዲህ ረመዳን ያልቃል መጠናቀቋለና እሱ ማለቁ መጠናቀቁ ምንድን ነው ትርጉሙ? በዚች በአንድ ወር ውስጥ የሰለጠንሻ ስልጠና አለች። እቺ በአንድ ወር የሰለጠንሻ ስልጠና ለሚቀጥሉት 11 ወር አሁን ቻርጅ ነው እያደረግሽ ያለሽ ባትሪ ለሚቀጥሉት 11 ወር ቆጥበሽ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ቅንነትሽ አክት እንድታደርጊ ቻርጅ እየተደረግሽ ነው በዚህ ወር። ስለዚህ ረመዳን የሚነግርሽ ምንድን ነው? ያለ ተቀናቃኝ ያለ ሰይጣን ሳይኖር በስቴት ኦፍ ኔቸር በአንቺ ስቴት ኦፍ ኔቸር ውስጥ አብዞርቭ ያደረግሽው ቅንነት ኢነርጂ አለ በዚህ ወር ውስጥ። ያንቺን በአንድ ወር ውስጥ የሰበሰብሻትን የቅንነት ወይም የፖዘቲቭነት ኢነርጂ ለሚቀጥሉት 11 ወር ለሀገር ለወገን በሚጠቅም መልኩ ለራስሽ በሚጠቅም መልኩ እንድትተገብሪው ነው የሚነግርሽ። እና ኦልሬዲ እንግዲህ ቻርጁ እንትን እያለ ነው ፉል እያለ ነው ይሄን ነው የሚነግርሽ። በረመዳን ወር ላይ እንግዲህ አብም እንዳነሳው በጣም ብዙ የምናደርጋቸው ተግባራት አሉ። እንግዲህ እያንዳንዱ የሚጾመው ሰው የሚጾመው ወጣት ከራሱም ጋር ከፈጣሪውም ጋር ጥብቅ የሆነ ቁርኝት ነው የሚኖረው እና ብዙ መከባበሩ፣ መተጋገዙ፣ በጣም ጥሩ የሆኑ ስብዕናዎች የሚታዩበት ጥሩ የሆኑ በጣም ጥሩ የሆኑ ተግባራት የሚታዩበት ነው እና ከረመዳን በኋላ ህይወት በምን መንገድ ነው መቀጠል ያለበት? የእስልምና አስተምሮት እዚህ ጋር ምንድን ነው የሚለው? በእስልምና አስተምሮቶች ውስጥ አምልኮ የምንላቸው በተለይ አሁን አርካነል ኢስላም ወይም
ህክምና ማዕዘናት ከምንላቸው አምስቱ ወደ አራቱን ተግባራዊ ሆኖ አክሽን ያለባቸውን ተግባራቶች ስንመለከት ኦብጀክቲቫቸው ስናይ የታዘዙበት ለምሳሌ ሰላት መስገድ፣ ጾም መጾም፣ ዘካ ማውጣት፣ ሀጅ ማድረግ ስንመለከት መንፈሳዊ ፋይዳቸው እንዳለ ሆኖ ስብእናን የማሳደግ ትልቅ ፋይዳ አላቸው። ለምሳሌ ሰላት የታዘዘበት ምክንያት ዋና ቢታይ ቁርአን ላይ በሚገልጸው አግባብ ሰላት ከመጥፎና ከአስጸያፊ ነገሮች ሁሉ ትከለክላለች ይላል። which means ሰውየው በጣም ሰላትን ኮንሲስተንትሊ በቋሚነት በሚጠበቁ አግባብ መስገድ ጀምርበት ሰዓት የስብእና ከፍታው እየጨመረ ይመጣል። ስብእና የምንለው ነገር ወደ መልካም ነገሮች መምጣት ከመጥፎ ነገሮች መራቅን ጭምር ያካትታል ማለት ነው። ዘካንም ብናይ ልክ እንደዛ ነው። خذ من اموالهم صدقه تطهرهم وتزكيهم ይላል። ከገንዘቦቻቸው ገንዘብ ከንብረቶቻቸውስ ገንዘቦቻቸውን ያዝና ከካፕታሞች ተወስዶ ወደ ደሃዎች እንዲሰጥ ያዛል። ያ ምንድነው ኦብጀክቲቭው? ተጥሂር ወይም ደግሞ ክሊን ማድረግ ነው ራስን ከኃጢአት። ምናልባት ገንዘቡን ይሰበሰብንበት መጥፎ ተግባራቶች ይኖራሉ በውስጡ። ስለዚህ እነዛ ንብረቶች ያንተ አይደሉም፣ ያንተ መገለጫዎች ሊሆኑ አይገባም። ስለዚህ ራስን አጽዳ፣ ራስን በስብእና ከፍበል፣ በህይወት ውስጥ የተሻለ ቦታ ላይ ድረስ የሚል ነገር ስብእና ላይ ያሳያል። ወደ ጾምም ስንመጣም ልክ እንደዛው ተመሳሳይ ነገር አለው። በአንድ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምሮት ውስጥ የሚነግረን ነገር ምንድን ነው? ጾመኛ ከሆናችሁ መልካም ነገር ብቻ ተናገሩ፣ መጥፎ ነገር አትዋሹ፣ አትናገሩ። ፈላ የርፉስ ወላ የስኸብ ይላሉ። ይሄ የብልግና ቃላቶች አይናገር። which means በጾም ውስጥ ስብእና ነው እንዲጠናከር የሚመጣው እየተገነባ የሚመጣው ማለት ነው። ለዛ ነው አሁን ሶሻል ሚዲያዎች በተለያዩ በግንኙነታችን ወቅቶችም ጭምር ራሱ መጥፎ ቃላቶች ምናምን በጣም ይረግባሉ። አየሩ ካልም ይሆናል፣ በጣም ቀዝቀዝ ያለ ደስ የሚል የሰዎች ንግግር ይኖራል። ኢቭን ምንድነው አንዱ የጾም በረከት እዚህ ውስጥ የምናየው አንደኛችሁ ጾመኛ ከሆነ ይላሉ ነብዩ መሐመድ አንድ ሰው ቢሰድባችሁ እንኳን ለስድቡ ምላሽ አትስጡ ይላሉ። ስለዚህ ስብእና እየተገነባ ነው ማለት ነው። ትሬኒንግ ነው ረመዳን የምንለው ለዛ ነው። በፐርሰናል ዴቨሎፕመንት ትሬኒንግ ውስጥ አንድ ሰው አንድን ሀቢት አንድን መልካም ልማድ ወደ ራሱ ለማምጣት 21 ቀናት ተግባራዊ ያድርግ የሚባል ሀሳብ አለ። ስለዚህ ጾም አንዱ ይሄን ፕራክቲስ ነው የሚያደርገው። እንደውም 7 ቀን ወይ 8 ቀን ይጨምርበትና እስከ 30 ቀን እስከ 29 ቀን ይወስደዋል። ስለዚህ ይሄዚህ የረመዳን ወቅት ላይ የምናሳያቸው መልካም ስነ ምግባሮች፣ መልካም የህይወት ስብእና መገለጫዎች ስነ ምግባራችንና ስብእናችንን ከፍ ወደ አለማማ የሚያደርሰው ነገር ነው ያስባለሁ። ስለዚህ ከዚህ አንጻር ረመዳን አለቀ ማለት ሚኒንጉ ምንድነው? እዚህ አንድ ወር ውስጥ ላይ የወሰድከውን ትሬኒንግ ለሚቀጥሉት 11 ወራቶች ፕራክቲስ አድርገው ወደ መሬት አውርደው። ከእስልምና አስተምሮ የአንድ ወር ኢባዳ ወይም የአንድ ወር አምልኮ የሚባል ነገር የለም። ለዛ ነው በቁርአን ውስጥ ወዕቡድ ረበከ ሐታ ያቲየከ ለቂን የሚል የቁርአን ሐሳብ አለ። ጌታህን ወርግጠኝቷ ነገር ወይም ሞት የሚባለው ነገር እስከይመጣ ድረስ ተገዛ የሚባል ሐሳብ አለና እያንዳንዱ ተግባራቶቻችን የማህበራዊ የሚሆን የመንፈሳዊ ተግባራቶቻችን የህይወት ዘመን ነገሩ እንዲሆኑ ነው የሚፈልገውና የጾሙ ማብቃት እንደዛ እንዲሆኑም የሚገነባበት ወርም ነው ማለት ነው። ኦፍ ኮርስ ያንን ነገር ስብናችንን እየገነባን ያሳደግን የተሻለ ቦታ እንድንደርስ ያንን ደግሞ 11 ወራቶች ላይ የምናሳይበት ነገሮች ናቸው ያስባለሁ። አዎ እንግዲህ በረመዳን ላይ በተለይ ሰዎች ከሰዎች ጋር የሚኖራቸው መስተጋብር በጣም ከፍተኛ ነው የሚሆነውና እንግዲህ ከቤተሰብም አልፎ ከራስም ከገልም ከጓደኛም አልፎ እንግዲህ የተቸገሩትን ብዙ ሰዎች የሚጠየቁበት ነውና የእርስ በርስ ግንኙነቱ በጣም ትስስሩ የሚጠብቅበት ጊዜ ነው ያስባለሁና ከረመዳን በኋላ አሁን እንግዲህ ረመዳን አልቋል፣ ኢድ ነው። ከኢድ በኋላ ደግሞ እንግዲህ ህይወት ይቀጥላል አይደለ? ህይወት በሚቀጥልበት ጊዜ ከሰዎች ጋር የሚኖራቸው ግንኙነት አብሮነት እንዴት ነው መስተካከል አለበት? በምን መንገድ ተስተካክሎ በምን መንገድ ነው መቀጠል ያለበት? መጀመሪያ የሰው ልጅ ከሰው ጋር ነው መኖር የሚችለው። ከሌሎች ፍጥረታቶች ለሌሎች ፍጥረታዎችም እንደራስ የሆነ ፈጣሪ እንደራስ የሆነ ሌሎች ፍጥረታቶችንም መብትና ግዴታቸውን አውቆ የራሱንም መብትና ግዴታ አውቆ የሌሎቹንም እንደዛ አውቆ እንዲተዳደር ነው የእስልምና መርህ። ሰው ይሄ ስጋው መብት አለው ግዴታ አለው። ስፒሪቹዋል ፓርቱም ደግሞ መብት አለው ግዴታ አለው። ሁለቱ እንኳን ታርቀው እንዲኖር ይፈልጋል። ሶሻል ሃርሞኒ ነው የሚፈልገው። ኢኩቫለንት የሆነ ሃርሞኒ እንዲኖር ነው የሚፈልገው። ስለዚህ
የሰው ልጅ የሚያድገው የሚለማው ትክክለኛ ሰብእነት ደረጃ የሚደርሰው ሰው ጋር በመኖር ነው ብሎ ሙስሊምና የሚያምነው። ሰው ጋር በመኖር ሙስሊም ጋር አይደለም ነው፣ ሰው ጋር በመኖር ብሎ ነው የሚያምነው። ስለዚህ ስልጣናዎቹን አይተሻቸው ከሆነ የጀማዓ ሶላት ድሮም አለ፣ ዙራ በቀን 5 ጊዜ ሶላት ሰግጃለሽ። ይሄኛው ምን ጨመረበት? ተራዊህን ጨመረበት። ማታ ሄደሽ በጀማዓ ሰግጃለሽ በግሩፕ። ሰው ከሰው ጋር ሲገናኝ ጉዳውን ያወራል፣ ሀጃውን ይነጋገራል፣ ይመካከራል። ስለዚህ ወደ በጎ ነገር ይመጣል፣ ጥፋቱን ይገሳሰጻል፣ ወደ ጥሩ ነገር ይመለካከታል። ስለ በአንድ ወር የነበረው ትሬኒንግ ያ ነው። በኖርማል የሶላት ጀማዓዎች ቀጥሎ በተራዊህ በፉጡር ጎረቤቱ ተርቦ እሱ ወልቶ ያደረ ከኛ አይደለም አረም እንትን ይስማስላል አይደል? ስለዚህ ፉጡር ስታረጊ ከጎረቤቶች ጋር ኢሪስፔክቲቭ የሃይማኖታችሁ ብሔራችሁ ምናምን የሚባል ኮተት የለም በእስልምና። ማንም ይሁን ታመጫለሽ። ምክንያቱም በእስልምና ጎረቤቱን ያላከበረ አይደል ኦልሞስት ጀነት አይገባም እኮ። ስለዚህ ጎረቤቶችን ሰብስብ ያለሽ ይሄ ትሬኒንግ ነው ነው። ይሄ ትሬኒንግ ፍጻሜውን የሚያገኘው ኢድ ላይ ነው። ኢድ ደግሞ ምን ሆነ? ሙሉ ህዝቡ በእስልምና እስልምና የተቀበለ ህዝብ በሙሉ ሴት፣ ህፃን፣ ነፍሰ ጡር፣ አረጋዊ ምናምናም ሳይል ሁሉም ወዴት ይሄዳል? ወደዛ ወደ ኢድ አደባባይ ኢድ መስገጃ ቦታ ላይ ይሄዳል። ስለዚህ ያን ሁሉ ቀለም፣ ብሄር፣ ሃይማኖት፣ ቋንቋ ምናምን በቃ ያን ሁሉ ኢንተርቴይን አድርገሽ ኤክስፒሪየንስ አድርገሽ ድንግጥ እንዳትይ እኮ ነው። ካልሆነ ምን ይሆናል መሰለሽ? አንድ ሆነ የሰፈር ብቻ የምታርጊ ከሆነ በዛሽ በኩር በአንቺ ኩሬ ውስጥ ትኖሪና የሆነ ነገር ስታይ ትዘነግጫለሽ። ባህር እንዳለ ማወቅ አለብሽ፣ ውቅያኖስ እንዳለ ማወቅ አለብሽ። ስለዚህ ያ ሁሉ ማህበረሰብ ጋር የሚኖረው ኢንተራክሽን ሶሻል ካፒታል ነው ነው። ይህንን ነው በረመዷን ወር ውስጥ ትሬንድ የተደረገ ነው የሰለጠን ነው። ስለዚህ ረመዷን ሲያልቅ በምንድን ነው የሚያልቀው? አይተሽ ከሆነ በረመዷን ሲያልቅ በሶለቀል ፊጥር ነው አይደል? ሶለቀል ፊጥር ማለት ጾመሽ ከረመሻል አይደል? አሁን ደግሞ በነፍስ ወከፍ ግዴታ የሆነ ለድሆች የሚሰጥ ሶደቃል። ሶደቃ ማለት በአንቺ ከአንቺ ካለሽ ወደ ሌለው ዲስትሪቢዩት የምታደርጊ ኢንካም ዲስትሪቢዩሽኑን ተመልከች። በረመዷንም በኢፍጧር ወቅት ሰዎች ድህነትን ወይም ረሃብን ቀምሰው ለሌላቸው እንዲያዝኑና ኢንካም ኢንኳሊቲው እንዲጠብ ትልቅ ሚና ሲጫወት ነበራል። በኢኮኖሚው ያላቸው የሌላቸውን እንዲረዱ፣ ያላቸው ለሌላቸው አዝነው ሲረዷቸው የሌላቸው ደግሞ ባላቸው ላይ መቅናታቸውን ትተው ወንድማማችነቱ ይጠነክራል። ካልሆነ ያላቸው ሰዎች ይብን ዱዓ የሚያደርጉበት ይጀምራሉ። ካልሆነ ምን ይሆናል መሰለሽ? ባይ ዘ ወይ ሶሻል ክራይስት፣ ይሄ በዓለም ላይ ያሉ ኢኮኖሚክ ክራይሶች ሶሻል ክራይሶች ስትመለከች ጥቂት ያላቸውች ብዙ የሌላቸውን ዶሚኔት ያደርጉና ብዙ የሌላቸው ቅናት፣ መንፈሳዊ ቅናት ወይም ደግሞ መጥፎ አመለካከት ይጀምሩና ያን ወደ ማጥፋት ደረጃ ይመጣሉ። ያ እንዳይኖር ነው ሶሻል ሄማ ነው ኢኮኖሚ ኢኳሊቲውን ኢንካም ኢኳሊቲውን ለማጥበብ ነው። ይህም በምን ያሳርገዋል? ሶደቀተል ፊጥር ስጭ ይልሻል። አንቺ ዝም ብለሽ ቤትሽ ትጋርሽ ምትበይ አይፈቅድልሽ። አሁን ሌሎች መስጠት አለብሽ። ይሄ ብቻ አይደለም፣ ካለሽ ኔት አሴት ላይ 2.5% እንድትከፊ ማን ነው ዘካ እንድትሰጪ በረመዷኖች፣ በተለይ በረመዷኖች በጣም ፕሮሞት ይደረጋል። ይሄ ምንድን ነው አላማው? አንድ በአንድ ማህበረሰብ ውስጥ የሚኖር ህዝብ አንድነቱን አስጠብቆ ስለ ልማት ማሰብ የሚጀምረው፣ ስለ ሰላም ማሰብ የሚጀምረው በውስጡ ያሉትን የኢኮኖሚ የሃይማኖት የምናም ፓራዶክሶችን ማስታረቅ ሲችል ነው ነው። በዋናነት በየትኛውም ሀገር ላይ ያሉ ክራይሶች መነሻቸው ኢኮኖሚ ክራይስ ነው። ፖለቲካል ክራይሶች መነሻቸው ኢኮኖሚ ክራይስ ነው። ያን ማስታረቅ የሚቻልበትን መንገድ ፈጠረልሽ። ሶደቀተል ፊጥርን ስጫለሽ፣ ዘካ ስጫለሽ። ስለዚህ ዩኒቲ ተፈጠረ ማለት ነው። ይሄ የተፈጠረ አንድነት ለሚቀጥሉት 11 ወር ለሀገር በሚጠቅም መልኩ፣ ለማህበረሰብ በሚጠቅም መልኩ፣ በአጠቃላይ ለሰው ልጆች በሚጠቅም መልኩ ምድርን እያነጽሽበት እያለማሽበት ራስሽንም በመንፈሳዊ በኢኮኖሚ በስነ ልቦና እያበለጸግሽበት የምትይዥበት ነው ነው። ለምሳሌ በረመዷን አንዱ መጣና ሰደበሽ
ምድረምት ምላሽን ትመልሽለታለሽ? አትመልሽለት። እነሱ አይሙን ነው እንዴ? እኔ ጾመኛ ነኝ እባክህ ተወኝ ነው የምትይው እንጂ እንደወትሮ አትመልሽለትም። ይሄ ብቻ አይደለም፣ ይሄ ናቹራል ዲግኒቲሽን እንድትጠብቂ ማለት ነው፣ ክብርሽን ቻሌንጅ እንድትለምጂ። ቻሌንጅ ካልለመድሽ፣ ችግር ካላወቅሽ፣ ምር የሆነች ሾ ስትወጋሽ ሰው መለመን ትጀምሪያለሽ። መለመን ክብርን ዝቅ ያደርጋል። ችግርን ስትለምጂ ግን የሰው ፊት አለማየትን፣ ችግርን ተቋቁሞ መኖርን ትሬንድ ሆነሽበታል በረመዷን። ስለዚህ በራሱ የሚተማመን ችግርን መቋቋም የሚችል በትንሽ በትልቁ ማያኮርፍ ለሀገር ለማንም ሸክም ሆኖ ረባሽ የማይሆን ትውልድ በዚች ወር ውስጥ ሰለጠነ ማለት ነው። ሰለጠነ ቀጣይ ወራቶች ደግሞ ቀጣይ ወሩን ያችን እየቸረቸረ በዛ በሰለጠነው ይኑር ነው አላማው። ይሄ ነው ፕሮግራማችንም ነገን ዛሬ ነው የሚለውና ነገን ዛሬ ላይ ሆነን የምናወራው እንግዲህ ነገ የተሻለ እንዲሆንና የተሻሉ ተግባራት የተሻሉ ሀሳቦች እንደ ግልም እንደ ማህበረሰብም እንደ ሀገርም እንዲፈጠር ነውና ሀገራችን ላይ እንግዲህ በጣም ብዙ ቁጥር ያላቸው ወጣቶች ነው ያሉበትና ከወጣት ጋር ተያይዞ ደግሞ ብዙ ጊዜ የሚነሳ ነገር አለ። ወጣቶች ስሜታዊነት ያጠቃቸዋል፣ ስሜታዊ ናቸው። ናቹራሊ እንግዲህ ከወጣትነት ከእድሜም ጋር ተያይዞ የሚመጣ ነገር አለ እና እንደዚህ አይነት የሚባሉ የሚነገሩ የሚሰጡ ስያሜዎች አሉና በረመዳን ውስጥ ደግሞ ስሜትን ብዙ የምንቆጣጠርበት ራሳችንን የምንገዛበት እና ለፈጣሪያችን የምንገዛበት ወር ነው እና የእስልምና አስተምሮት ምንድን ነው የሚለው? ስሜትን ስለመክታት ራስን ስለመቆጣጠር ምንድን ነው የሚለው? ጾም በራሱ ቅድም በጠቀስነው አግባብ ዲሲፕሊንድ ማድረግ ነው። ሰውን በስርዓት እንዲገዛ የማድረግ ኃይል አለው። ለምሳሌ ጾም የምናደርግበት የምንቆይበት ጊዜም ብንመለከት ጠዋት ንጋት ወይም ጎህ ከመቅደዱ በፊት ከዛ ሰዓት ጀምሮ ፀሐይ እስከምትገባ ሰዓት ድረስ ኦልሞስት ወደ 14 በእኛ አገር አቆጣጠር ወደ 14 ሰዓት ከምግብ ተቆጥቦ መቆየት አለው። ልክ ምግብ ተቆጥቦ ምግብን ወደ መብላት ወደ ኢፍጣር ሲኬድ ደስታ የሚሰማው ስሜት አለ። ስለዚህ ምንድን ነው የሚያስተምረን ጾሙ በራሱ? ለአንድ ላሰብነው አላማና ግብ ለሆነ ላስቀመጥነው ቪዥን ዲሲፕሊን ሆነ መስራትና እዛ ግብ ድረስ መድረስ የሚሰጠው ትልቅ የሆነ የሳትስፋክሽንና ሀፒነስ አለው ማለት ነው። ስለዚህ በዚህ ውስጥ ምን ይፈጠራል? ዲሲፕሊን ይፈጠራል። በእርግጠኝነት አንድ ሰው ጎህ ሲቀድ ወይም 11 ሰዓት ላይ ጾሙን አስሮ ቀን ላይ ምሳው ሰዓት ቢበላ ቢያፈጥር ያን ሳትስፋክሽን ያጠዋል። ለምን? ሉዝ ያደረገው ዲሲፕሊኑን አጥቶታል ማለት ነው። ስለዚህ አንዱ የጾም ቫልዩ ተብሎ የሚታሰበው ሰውን ዲሲፕሊን የማድረግ ስርዓት ውስጥ እንዲገባ የማድረግ በታዘዘውና መተግበር ባለበት አንድ ላስቀመጠው ኦብጀክቲቭ። በነቢዩ መሐመድ አስተምሮት ውስጥ ምን ይላል? ጾመኞች ሁለት ደስታ አላቸው ይላሉ። አንደኛው እዚሁ ሲያፈጥሩ አለ which means ማታ ላይ ሲያፈጥሩ ወይም ደግሞ ኢደል ፊጥርን ሲያፈጥሩ የሚሰማቸው ደስታ አለ። ያንን 30 ቀን ያለምንም ችግር ያለምንም መበሳጨት ያለምንም በደስታ ጾሙን በማሳለፍ የሚሰማው ደስታ አለ። ሁለተኛው ደግሞ ነገ ጌታውን ሲያገኝ የሚሰጠው ደስታ አለ ይላሉ። በዚህ ውስጥ ያንን አት ዘ ኢንድ የሚገኘውን አውትካም ሰክሰስ ለማግኘት ዲሲፕሊን መሆን ግድ ይላል ማለት ነው። ስለዚህ ረመዳን ትልቁ የሚሰጠን ነገር ለምናለመው ግብና ለሚጠበቅብን ነገር ከስሜት መራቅ፣ ሪዝነብል መሆን። አሁን ሪዝነብል እኮ ስለምንሆን ነው ማውጣት የምንጀምረው አይደል? ረሃብ ወደ ውስጣችን ሲገባ በውስጣችን የምናስገባቸው ሌሎችም አምልኳዊ ተግባራቶችን ስንፈጽም ለሰዎች ማዘን ውስጣችን ይመጣል። ኦኬ፣ ለካ ረሃብ ማለት ይሄ ነው፣ መጠማት ማለት ይሄ ነው። ምክንያቱም እኔ በየቀኑ ከሶስት ጊዜ አራት ጊዜ በላይ ልበላ እችላለሁ፣ ይህንን የማያገኝ በርካታ ሰው አለ። ስለዚህ ዲሲፕሊን የመሆንን በስርዓት የመመራትን ከስሜት የመራቅንና ነገሮችን ኦብጀክቲቭሊ የማየት ከራስ በላይ ለሰዎች የማሰብ ነጥብ በደንብ ያሳያል። ስፔሻል ወደ ወጣቶች ደግሞ ስንሄድ ኤጁም በራሱ እድሜውም በራሱ ይዞስ የሚመጣው ነገሮች አሉ፣ ባህሪያቶች አሉ። በጣም ችኩልነት አለ፣ ሁሉ ነገር አውቃለሁ ባይነት አለ። እነዚህ ነገሮች በረመዳን ውስጥ በምን ውስጥ ይታከማሉ? ይሄ ጾሙ የሚያመጣቸው ነገሮች አሉ፣ ወደ ፖዘቲቭ ኢነርጂ ይቀየራሉ። አሁን በየሰፈሩ የምናያቸው እንቅስቃሴዎች የምን ውጤቶች ናቸው? የወጣቶች ውጤቶች ናቸው በአብዛኛዎቹ የምናየው። ስለዚህ ምን ማለት ነው? ያንን ኢነርጂ ያ የተገኘውን የወጣትነት ኢነርጂ ወደ ጠቃሚና ለሰው ወደሚያገለግል ወደሆነ ኢነርጂ ተቀይሯል ማለት ነው። ስለዚህ ለዛ ነው በየሰፈራችን
አፍጥር ፕሮግራሞች እየተዘጋጁ ነው። በጣም ችግረኛ ለሆኑ ቤተሰቦች አስቤዛዎች እየቀረቡ ነው። በሌሎች እምነቶች ጋር የምናያቸው አክቲቪቲዎች ወደዚህ እየመጡ ነው ማለት ነው። ይሄ እንደ ሀገር ወጣቱን ወደምንፈልግበት ኢነርጂ እየመራ ነው ማለት ነው። ስለዚህ ነገ ሌላ ዓላማ ብሰጪው፣ ሌላ ኦብጀክቲቭ፣ ሀገርን የሚያሳድግ ሀገርን የሚያበለጽግ ሀሳቦች ቢመጣ ዲሲፕሊን የሆነ ከስሜት የራቀ ነገን አሻግሮ ማየት የሚችል ለአንድ ዓላማና ለአንድ ግብ መሳካት ራሱን መስዋዕት ማድረግ የሚያስችል ስብዕናን እየተገነባበት ይሄዳል ብዬ አስባለሁ። ይህን ግን የሚያመጣው ምንድን ነው ብለን ስናስብ ረመዳን ውስጥ የምንተገብራቸው አክቲቪቲዎች ናቸው ይህንን የሚያመጡት። ረመዳን ውስጥ የምናደርጋቸው አክቲቪቲዎች የምንለው በህብረት የምናደርጋቸው ሰላቶች፣ የረጅም ሰዓት የቁርአን ንባቦቻችን፣ ረጅም ሰዓት በተመስጦ እና በዚክር የምናሳልፋቸው ጊዜያቶች፣ እነዚህ ውስጥን ይገነባሉ። አሁን ወደ ውጭ የሚወጡ ነገሮች ወደ ውስጥ የገቡት ነገሮችን የሚያንጸባርቁት። ከረመዳን በፊት የምናያቸው ሶሻል ሚዲያው ላይ በነባራዊ መሬት ላይ ያሉት የማያስፈልጉ ስነ ምግባሮች የሚታዩት የገባውን ነገር እያንጸባረቁ ስለሆነ ነው። የገባው ጥላቻ ነው፣ አለመውደድ ነው፣ አለማክበር ነው። ስለዚህ የሰማነው ያየነውን ነገር ወደ ውስጣችን የገባው ነገር ኤክስፕረስ እናደርገዋለን። ይሄ ረመዳን ግን ይመጣና ምን ያደርገዋል? ወደ ውስጣችን የሚገባው መተዛዘንን፣ ጥሩ ነገርን፣ ፈጣሪን መፍራትን የሚሉ ሀሳቦች ወደ ውስጥ ስለሚገቡ ከውስጣችን የሚገቡት ነገሮች ከውስጥ ወደ ውጭ መኖር እንጀምራለን ብዬ ነው የማስበው ረመዳን ላይ። ስለዚህ ከውስጥ ወደ ውጭ መኖር ስንጀምር ደግሞ ህይወት ያማረች ትሆናለች። ለእኛ ብቻ ሳይሆን ለበርካታ ሰዎች ማድረግ የምንችላቸው ነገሮች ይኖራሉና ይህንን ነው ዲሲፕሊን የማድረግና ስሜታዊነትን ገርቶ ስብናን ይገነባል ብዬ የማስበው። አሁን የምናነሳውን ጉዳይ ከረመዳን ጋር እያይዘን እስኪ የሀገራችን ወቅታዊ ሁኔታ ብናይ፣ እንግዲህ ከቅርብ ጊዜ ወዲህ በሀገራችን ላይ አለመረጋጋቶች ነበሩ። በተለያዩ አካባቢዎች እንግዲህ መፈናቅሎች፣ ችግሮች፣ ግጭቶች፣ የሰዎችም ህይወት አልፏል እና እንደዚህ አይነት ነገሮች አሉ። በእንደዚህ አይነት ችግሮች ውስጥ፣ በእንደዚህ አይነት አለመረጋጋቶች ውስጥ አንድ ሙስሊም እንዴት ነው መኖር ያለበት ከዚህ በኋላ? ምክንያቶቹን ሁለት ነገሮችን ላንሳ። አንደኛው ይሄ የሰልፊ ስቴት ኦፍ ኮንዲሽን አለ። ሰልፊ የሆነ እኔ የሚል ማለት ነው። በቁርአን ኮንሰፕት ይሄ ስቴት ኦፍ ኮንዲሽን ይሄ ሁኔታ የሚፈጠረው ፊጥራ ተፈጥሮ ሲዛነፍ ነው። ለምሳሌ ቅያም ሲደርስ ነብርና ላም በአንድ ላይ ሊሆን ይችላል፣ የማይመስሉ ነገሮች ማለት ነው። ጅብና አህያ በአንድ ላይ ይውላል። ተፈጥሮ ትዛነፋለች ማለት ነው። የተፈጥሮ ህጓ ማለት ነው። ሁሉም ስለ ራሱ ስለሚጨነቅ በዙሪያው ስላለው ነገር አይመለከትም። ስለዚህ ጅቡ አህያው ጎኗ ስለመሆኑ አይመለከትም። ከቢግ የሆነ የሚያስጨንቅ ነገር መጥቷል ማለት ነው። ያኔ ሰልፊ እኔ ነፍሴ ነፍሴ የሚል ነገር ይፈጠራል። ስለዚህ ነፍሴ ነፍሴ ትክክለኛ ወይም ሃርሞኒ የሆነ የፊጥራ ወይም ሃርሞኒ የሆነ የተፈጥሮ ሁኔታ ላይ አይደለንም ማለት ነው። የባለፉትን 3-4 ዓመታት ሁኔታዎች ስንመለከት ብሔሮች ወይም የሃይማኖት ቡድኖች ወይም ደግሞ የፖለቲካ ቡድኖች ከራሳቸው ጥቅምና ፍላጎት አንጻር የሀገሪቱን ሁኔታ በመበየን ራሳቸውን ከፍ የሚያደርግላቸው አዝ ኤክስፔንስ ኦፍ አዘርስ ማለት ነው የሚያደርጉበትን የእኔ እኔ እኛ እኛ አይነት ፖሊሲ ስላራመዱ ነው ይሄ የተፈጠረው የሚል አቋም ስላለ ነው። ይሄ ሁኔታ ደግሞ የተፈጥሮን ሂደት ያዛነፈ ነው፣ ኖርማል አይደለም። እዚህ ሀገር ላይ መኖር የሚቻለው ተወደደም ተጠላ፣ ሰማይ ገባን መሬትም ገባን መኖር የምንችለው አንደኛችን አንደኛችንን አውቀንና ተገንዝበን አክብረን ስንኖር ነው። በሃይማኖት እንምጣ፣ ሙስሊሙ ብቻውን የሚኖርባት ኢትዮጵያ አትኖር፣ ክርስቲያኑ ለብቻው ብቻ የምትኖርባት ኢትዮጵያ ህልም ናት። መሬት ላይ ኤግዚስት አታደርግም። ኦሮሞ ለብቻ የሚኖርባት መሬት ኤግዚስት አታደርግም። አማራው ለብቻ የሚኖርባት አገር ኤግዚስት አታደርግም በጭራሽ። ትግሬውም ልክ እንደዛው፣ ሌሎችም ብሔሮች እንደዛው። ፋክቱ
መቀበል ያለበት እያንዳንዱ ዜጋ እየመረረው ቢሆን መቀበል ያለበት ይቺ ሀገር የሁላችንም ሆኗ ነው። የሁላችንም ስትሆን ደግሞ ሁሉም ምክንያታዊ የሆነ ፌር ሼሩን ወይም ምክንያታዊ ድርሻውን አስረግጦ ለመሄድ ብቻ ይታገል እንጂ ከዛ የባሰ ከዛ ከፍ ያለ ያለ ምክንያቱ ያለ ድርሻው ለመጠየቅ የሚሄድ ያን ማንኛውም ግሩፕ ማንኛውም አካል አገሪቱን ልክ መሰል ባለ ሶስት ዓመት አይነት ሁከት ከመፍጠር ያሻገር እሱም አይሳካለት። በእስልምና ለምሳሌ አንዲትን ወንጀለኛ ያልሆነች ጥፋት የሌለባት ንጹህ የሆነችን አንዲትን ነፍስ ማጥፋት በዓለም ላይ ያሉ ነፍሶችን በሙሉ እንደ ማጥፋት ይቆጠራል ነው የሚለው። በአሁኑ ላይ ያሉ ሰዎችን በሙሉ እንደ ማጥፋት ይቆጠር ነው የእስልምና መርህ ነው። እዚህ ሀገር ላይ ወጣቱ ሰከን ማለት አለበት ብዬ የማስበው አንደኛ ብዙ ወጣትም ያለበት ሀገር ላይ ስለሆነ ኢትዮጵያ እኮ ዩዝ ካንድ ሙስሊም ወጣት እንዴት ነው በችግሮች ውስጥ መኖር የሚችለው? ዛት ኢዝ ኢትዮጵያ ዩዝ ናት ማለት የወጣት ሀገር ናት። 70% የሚሆነው ኦልሞስት ትልቁ ስራ መሰራትም ያለበት ያ ነው እኮ። እድለኛ ብንሆንማ ሽማግሌዎቻችን ይበረዙልን ነበር። ሽማግሌ ስላጣን እኮ ተቆጭ ስላጣን ነው እኮ። ሽማግሌ እኮ መካሪ ነው፣ ተቆጭ ነው፣ ገሳጭ ነው፣ አቅጣጫ ያሳይ ነው። ይህን ስታጪ ሁሉም ጎረምሳ ሲሆን አገር ይበላሻል። የጎረምሳ ፖለቲካ ደግሞ አገር ያጠፋል። ስለዚህ ወጣቶች መስከን ያለባቸው ነገር ምንድን ነው? ፋክትን መቀበል አለባቸው። ይቺ ሀገር የሁላችንም ከመሆን ውጭ አማራጭ የለንም ነው። አንድ ኢትዮጵያዊ ሙስሊም ማሰብ ያለበት እዚች ምድር ላይ ከሱ ውጭ ያሉ በብሔር በሃይማኖት የሚለያቸው ሰዎች፣ በጾታ በእድሜ የሚለያቸው ሰዎች እንዴት ተመችቷቸው ይኑሩ? ይሄ ነው ሃይማኖታዊ ተልኳ። ምክንያቱም አላህ በቁርአን ላይ ምን ብሎ ነው ያዘዘን? በመሬት ላይ የሰዎች ልጅ ልፈጥር ነው፣ ምትክም ላደርጋችሁ ነው። የአላህ አላማ ደግሞ ሰዎች በራሳቸው ሃይማኖት፣ በራሳቸው ቋንቋ፣ በራሳቸው ብሔር፣ በራሳቸው በወደዱት ማለት ነው እንዲኖሩ መፍቀር ነው። የፈጣሪ መሻ አለ ጉድዊል ማለት ነው። ከዛ በታች ደግሞ የሰው ልጅ ጉድዊል አለች። የሰው ልጅ በመረጠውና በወደደው ሁኔታ ውስጥ እንዲኖር አላህ ፈቅዷል። ያን ማክበር ነው። ከአንቺ የሚጠበቀው መልእክት ማድረስ ነው፣ ማስተማር ነው። ከዛ ውጭ የሰው ልጅ በፈለገበት መንገድ እንዲኖር መፍቀር ነው። እንኳን ሳንመርጥ ሳንፈልግ ይኖር ነው። ለምሳሌ እኔ ወሎ የተወለድኩት ፈልጌ ነው እንዴ? ተማክሬ ነው ከቤተሰቦቼ ጋር? ይሄ በእኔ ጉድዊል የመጣ አይደለም። አር አሁን በዚህ ሁኔ በዚህ ዘመን ላይ እየተጋደልን ያለ ነው ሳንመርጥ ሳንፈቅድ ሳንማከር ሳናቅድ በተፈጠርንበት ሁኔታ ነው። ፈቅደን ተማክረን አስበን ደምረን ባመንበትና በሆንበትስ ምን ልንሆን ነው? ሳንፈቅድ እንደዚህ ከተጋደልን ማለት ነው። ስለዚህ ወጣቱ መሆን ያለበት አንደኛ የደረሰውን መረጃ ማጣራት ይኖርበታል። ሰምቶ አደር አሉባልታ አደር መሆን የለበትም። በእስልምና መርህ የሆነ ነገር ቢመጣላችሁ ፈተበየኑ አይደል? አስረግጡ። መጀመሪያ የመጣው መረጃ ፈተበየኑ፣ እርግጠኛ ሆኖ አስረግጡ። መረጃውን ምርምሩ ነው። ማስረጃ ካረግሽ በኋላ ለወሬውም ለአክሽኑም ትደርሻለሽ ነው። ሁለተኛ ነገር ሀገር ከሌለ መኖር አይቻልም። እየየም ሲደላ ነው ይባላል ኳር የሆነ ነገር ላይ ለምሳሌ በመንገድ እየሄድሽ እፍን አረጉሽ እሪ ድረሱ ለማለትም ያቺን የምታክል ሰከንድ ካገኘሽ ነው። ካልቻልሽስ እሱም እንደ ሲደላ እኮ ነው። ይሽ ሀገር ከሌለ ምንም የለም። ስለዚህ እነዚህን ነገሮች ታሳቢ ማድረግ ያለብን ኢትዮጵያውያን ሙስሊም ወጣቶች ማሰብ ያለባቸው ኢትዮጵያ የምትባለው ሀገር ለሁላችንም የምትበቃ ሀገር መሆኗን መታሰብ አለባት። ሃይማኖታቸው በሚያዛቸው አስተዳደጋቸው በሚፈቅድላቸው እናት አባቶቻችን ባሳደጉን ወይም ደግሞ ካልቲቬት ባደረጉብን መልኩ አክት አድርገን ከቻለን ለዚህች ሀገር ዋስትና መፍትሄ የሚሆን የኢነርጂ የፖዘቲቭ ኢነርጂ ቋት እንድንሆን ነው። ካልቻለን ደግሞ የችግር አባባሽ የእንቅፋት ደጋፊ እንዳንሆን ነው። ብዙ ጊዜ ይሁንም ስልጠናዎችንም ከወጣቶች ጋር ታሳልፋለ ብዙ ጊዜ ብዬ አስባለሁኝ። ና ካሉን አሁን ካነሳናቸው ከሀገራዊ ጉዳዮች ከሀገራዊ እውነታዎች በተጨማሪ እንግዲህ ወጣት እንደ ወጣትነቱ በወጣትነት እድሜ ጊዜው
የሚገጥሙት የተለያዩ ችግሮች፣ ፈተናዎች አሉና እንዴት ነው በፈተናዎች ውስጥ በሰላም መኖር የሚቻለው? ፈተናዎችን እንዴት ነው ማለፍ የሚቻለው? ትልቁ ነገር በእንደዚህ አይነት ፈተናዎችና በእንደዚህ አይነት ችግሮች ውስጥ እንደ ወጣት ማለፍ የሚቻለው ብዬ የማስበው የመጀመሪያው ፖይንት ለራሳችን ቫሊዩ እንስጥ፣ ክብር እንስጥ። ለራሱ ክብር የሰጠ ሰው፣ ለራሱ ዋጋ የሰጠ ሰው መገኘት የሌለበት ቦታ ላይ አይገኝም። ራሱን የሚያይበት መነጽር ይስተካከላል። ጠቃሚ ነኝ፣ ለሰዎች ማገልገል እችላለሁ፣ ቫሉ ያለኝ ሰው ነኝ፣ ዋጋ አለኝ ብሎ የሚያስብ ስብዕና ያስፈልገናል በዚች ሀገር ላይ። እንደዚህ አይነት ስብዕናዎች በበዙ ቁጥር ብዙ ፍሬዎች ማየት እንጀምራለን። በየትኛውም የህይወት መስክ ውስጥ የምናያቸው ፍሬዎች የእንደዚህ አይነት አስተሳሰብ ውጤቶች ናቸው። ተበድያለሁ፣ ተጎድቻለሁ፣ ከዚህ በኋላ መነሳት አልችልም የሚል ሀሳብ፣ ራስን ዝቅ የማድረግ የማውረድ ሀሳብ በተጸናወተን ቁጥር ወደ ሪቬንጅ አላማ ውስጥ ነው የምንገባው፣ ወደ በቀል ነው የምንገባው። ስለዚህ በተቻለ መጠን ለራሳችን የምንሰጠውን ቫሊዩ እና ክብር ማሳደግ አለብን። ስለዚህ በቁርአን አስተምሮ ለምሳሌ የሰው ልጅ ሁሉ የተከበረ ነው ይላል። በቃ እኔ ክብሬን ያገኘሁት በፈጣሪ ነው ማለት ነው፣ ክብር ያለኝ ሰው ነኝ። ስለዚህ ክብር የማይገባው ቦታ ላይ ለምን መገኘት ያስፈልገኛል? ሰው ለራሱ ክብር በሰጠ ቁጥር የተሻለ ታሪክን ለመፍጠር እድሉን ይፈጥርለታል። እዚህ ጋር አንድ አሰልጣኝ ምን ይላል፣ የህይወት ክህሎት አሰልጣኝ፣ ብዙ ወጣቶች በ25 ዓመታቸው ይሞታሉ ግን የሚቀበሩት በ60 ዓመታቸው ነው ይላል። ምንድን ነው ሀሳቡ? በ25 ዓመት ብዙ ወጣት ሞራሉ ላሽቋል፣ ስብዕናው ወድቋል። ለአዲስ ነገር ለመፍጠር የተሻለ ህይወት ለመፍጠር ያለው ተነሳሽነት ወድቋል። እንዲህ እያለ እድሜው ይገፋና 60 ዓመቱ ሲደርስ እውነተኛው ሞት መጥቶ ይሄዳል። ስለዚህ እንደዚህ አይነት ህይወት ላለመኖር ራስን ማዘጋጀት ያስፈልጋል። የተሻለ ብርሃን ማየትን ማሰብ ያስፈልጋል። ሌላኛው ከራስ ክብር በተጨማሪ ቪዥነሪ መሆን፣ ራዕይ ያለው ሰው መሆን። ትልቅ ራዕይ ካለሽ እኮ ለዛ ለራዕይሽ ስትታገይና ለራዕይሽ መሳካት ስትሮጪ ነው የምትገኙ እንጂ የማይረቡ ቦታዎችና ርካሽ ቦታዎች ላይ አትገኙም። ስለዚህ ያ የተፈጠርሽለት ዓላማ ማሳካት የምትፈልጊው ግቤ ራዕይ የምትዩ ነገር በጣም ስፔሲፊካሊ በደንብ ግልጽ አድርጎ ማሰብና ወደዛ ህልምን ወደ ማሳካት መሄድ በህይወት ውስጥ የተሻለ ቦታ እንድንደርስ ያደርገናል። ስለዚህ እነዚህ የሚፈጠሩ ነገሮች የኔ ሚና ሊኖራቸው አይገባም ማለት ነው። ቅድም እንደተባለው የአንድ ችግር መፍትሄ አካል እንጂ የችግሩ ፓርት አንሆንም። ስለዚህ ራዕይ ሲኖረን፣ ዓላማ ሲኖረን፣ የምንኖርበት ኦብጀክቲቭ ሲኖረን፣ መቅሰድ የሚባለው ነገር ሲኖረን ወደዛ ስለሆነ ፎከሳችን የምናስበው የምናልመው ነገር ሁሉ ያንን ነገር ለማሳካት ይሆናል። ስለዚህ ሌሎች ኔጌቲቭ ሀሳቦች ወደ አእምሯችን እንዳይገቡ በሩ መዝጋት እንችላለን። ምናልባት በመጨረሻ የማነሳው ሀሳብ ኃላፊነት የሚሰማው ወጣት መሆን መቻል፣ ሪስፖንስብል መሆን። ሪስፖንሲቢሊቲ ስንል የሚፈጠሩ ጉዳዮችና ችግሮች ምክንያቱም መፍትሄው እኔ ነኝ ብሎ ማሰብ መቻል ማለት ነው። እንደ ግለሰብ እኔ ያለሁበት ሁኔታ እንደዚህ የሆንኩት እኔ ራሴ ነኝ፣ ወደ ሌላ ወደ ሶስተኛ ወደ አራተኛ ወገን ኮምፕሌን ከማድረግና እጅን ከመቀሰር ይልቅ እኔ ነኝ መለወጥ እችላለሁ፣ እቺን ሀገር መቀየር እችላለሁ። ራስን ማየት መጀመሪያ ራስን ማየት መቻል ያስፈልጋል ማለት ነው። ኃላፊነትን በወሰድን ቁጥርና የተሻለ ነገር ለመፍጠር በተነሳሳን ቁጥር ብዙ ነገሮች ይቀይራሉ። ባይዘዊ የሁሉ ነገር መፈጠር በዓለማችን ላይ የምናያቸው ነገሮች ቴክኖሎጂ በይ የእድገቱ በይ ኃላፊነት የሚሰማቸው ሰዎች ውጤት ነው። እኔ እዚህ ኢቲቪ ላይ የምሰራ አንድ ባለሙያ ብሆን ይህንን ኢቲቪ ትልቅ ቦታ ማድረስ ዓላማዊና ግቤ ከሆነ ኃላፊነት የሚወጣ ከሆነ ማድረሱ ማይቀር ነው። ከእያንዳንዱ ስኬት በስተጀርባ ኃላፊነት የሚሰማቸው ሰዎች ይገኛሉ ማለት ነው። ከዚህ አንጻር እስልምና ውስጥ ኩልኩም ራዒን ወኩልኩም መስኡሉን አራእየት የሚል ይላሉ የነቢዩ መሐመድ አስተምሮት ወይም ሰላም በሳቸው ላይ እና ይህንን ሀሳብ ያስጠብቃሉ። ሁሉም ሰው በተሰጠው ነገር ላይ ተጠያቂ ነው ይላሉ፣ ኃላፊነት አለበት። አባት በቤተሰቡ ላይ ኃላፊነት አለበት። እያንዳንዱ ከዚህ አንጻር ስናይ ከራሳችን ጀምሮ በዙሪያችን ላሉ ሰዎች የተሻለ ህይወት እንዲኖሩ ምንም አይነት ዲስክሪሚኔሽን ሳናደርግ፣ የብሔር፣ የቋንቋ፣ የሃይማኖት ሳናደርግ ሰዎች የተሻለ ህይወት እንዲኖሩ ምድር ምርጥ እንድትሆን የማድረግ ሚና ኃላፊነት አለብኝ ብሎ መነሳት
የሚጠበቅብን ነገር ቢያስበው። ስለዚህ ረመዳን ጋም ስናያይዘው ነገር የበለጠ ያንን ሪስፖንሲቢሊቲ እንድንወጣ እድል ይሰጣሉ ያስባሉ። እሺ፣ በጣም አመሰግናለሁ። ይቻላል። እሺ፣ መጨመር ይቻላል። ሌላ ወጣቱን በደንብ እኔ እንዳውቅ እንፈልገው ከዚህ ከሞብ ሜንታሊቲ ወይም ከመንጋ ሐሳቤ እንድወጣ ፈልጋለሁ። እኔ ብቻ ሳይሆን ሁላችንም ፈልጋለን። ምንድነው መሰለሽ፣ በእስልምና አንድ መርህ አለ። ልቦናሽ የሚያዝሽን አትሰሪ። ማኑዋል ተልኮልሻል፣ ይሻለሁ ትምህርት ተምረሻል፣ አውቀሻል፣ ቁርአን ምናምን መጥቶልሻል። ይሄ ጂስምሽ ጀሰድሽና ቦዲሽና ስፒሪቹዋል ፓርትሽ ሃርሞኒ የሚፈጥሩበትን ነገር ነው አክሽን እንድታደረግ ይፈልጋል። አክት እንድታደረግ የሚፈለግብሽ በመንጋ ሲታሰብስ፣ የመንጋ አክሽን ሲደረግስ ራሽናሊቲ ያለ? ምንጊዜም ቢሆን በመንጋ አሳቢ ውስጥ ራሽናሊቲ የለም፣ ምክንያት የለም። ሚስተር ክስ ያደረገዋል፣ ሚስተር ዋ ይቀጥላል። በእስልምና ህግ እምነትሽ በውስጥሽ መኖሩ የሚታወቀው ሶስት ደረጃዎች አሉት። አንደኛ፣ የመጀመሪያው በጣም ጠንካራ እምነት ካለሽ የሆነ ኢቪል ነገር ሲፈጠር ይሄ ምንድን ነው መጥፎ ነገርን ስትከላከል በእጅ ትከላከያለሽ፣ በጉልበት አስፈጽሚያለሽ። ህግና ስርዓት ኦርደር ባለበት ሀገርስ ህግና ስርዓት አክት እንዳያደርግ ታደርጊያለሽ። አናርኪዝም የሚባል ነገር መስል። ሁለተኛ፣ ያን ካልቻልሽ በምላስ ትናገራለሽ፣ ይሄ ነገር ትክክል አይደለም ትያለሽ። ያን ካልቻልሽ መጨረሻ በቀመሽ ትጠይዋለሽ። ስለዚህ በኢትዮጵያ ውስጥ በሁሉም አገር በሁሉም ቀጠና ውስጥ እየተፈጠሩ ላሉ ክራይሶች ወጣቶች ጥያቄዎች ናቸው። ብሔራቸው፣ ቋንቋቸው፣ ሃይማኖታቸው እንትሆ ነው ቢሆን ወጣቶች ጥያቄዎች ናቸው። እነዛ ወጣቶች በመንጋ ማሰባቸውን አቁሞ ለምን ብሎ ማሰብ ይጀምሩ ነው መጀመሪያ ማለት ነው። አክት ማድረግ ያለብሽ ራሽናል በሆነ መልኩ ፈጣሪ በሚፈልገው መልኩ መሆን አለበት ነው። ረመዷን ላይ ስትሰለጥን የነበረ ይሄንን ነው ነው። ኢትዮጵያ የምትባለው ሀገራችን ከፍ ብላ እንድትታይ ከፈለግን የእያንዳንዳችን እንቅስቃሴ ኃላፊነት በተሞላበት መልኩ ሊሆን ይገባዋል ነው። እንደዛ ሲሆን እንግዲህ ትውልዱም የራሱን አሻራ አስቀምጦ ያስቀምጣል ነገር ማለት ነው። እሺ፣ በጣም አመሰግናለሁ እንግዶቼ ስለሆናችሁ፣ እንደነዚህ አይነት ቆንጆ ሀሳቦችን ስላካፈላችሁኝ፣ ስላወራን በጣም አመሰግናለሁ። መልካም በዓል ይሁንላችሁ ለሁላችን። ተመልካቾቻችን፣ ስናወራበት የቆየነው ጉዳይ ህይወት ከረመዳን በኋላ እንዴት መቀጠል አለበት የሚለው ላይ ነው። እንግዲህ በየቤታችሁ ሆናችሁ በዓልን እያከበራችሁ ስለተመለከታችሁን፣ ስለተከታተላችሁን በጣም እናመሰግናለን። በቀጣይ ሳምንት በሌላ ሀሳብ እንመጣለን። ሀያት ፈንታው ነኝ። መልካም ጊዜ። عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم تقبل الله